ሶ ስተዛሪ በነበሩ ቪዲዮዎች ላይ የተለያዩ ከአፕወርክ ጋር የሚገናኙ ነገሮች ሰርተናል። ለምሳሌ እንዴት አካውንት ክሬት እንደምታደርጉ፣ ፕሮፋይላችሁ እንዴት ቢልድ እንደምታደርጉ፣ ከዛ በኋላ እንዴት የመጀመሪያ ስራችሁ እንደምታገኙ ምናምን ሰርቻላችኋለሁ ማለት ነው። ሶ በዛሬው ቪዲዮ ላይ ደግሞ እንዴት ገንዘብ ከአፕወርካችሁ ወደ ንግድ ባንክ ወይም ደግሞ ወደ ባንካችሁ ወደ ባላችሁ በቃ ገንዘብ መቀበያ ወይ ለምሳሌ ፔፓል ሊሆን ይችላል ወይም ደግሞ ንግድ ባንክ ሊሆን ይችላል ምናምን እንዴት ገንዘባችሁን መቀበል እንደምትችሉ በዛሬው ቪዲዮ ላይ ያሳያችኋለሁ ማለት ነው። ሶ በመጀመሪያ ፕሮፋይላችሁን ነክታችሁ ሴቲንግ የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛ ሴቲንግ ላይ ከገባችሁ በኋላ ጌት ፔድ የሚላለ ጌት ፔድ የሚለውን ክሊክ ታደርጋላችሁ። ጌት ፔድ የሚለውን ክሊክ ባደረግን በኋላ ምን እንደምትመለከቱት እዚህ ጋር ዊዝድሮው ሜቶድ የሚላለ እሱን ክሊክ ትሉታላችሁ። አድ ሜቶድ ትሉታላችሁ። ሶ እዚህ ጋር እንደምትመለከቱት ፔፓላችሁን መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት በዳይሬክት ወደ ዩኤስኤ ባንክ መላክም ትችላላችሁ ማለት ነው። ሶ እንግዲህ እንደምትመለከቱት ፔፓል ላይ በፔፓል የምታወጡ ከሆነ $2 ቅናሽ ይደረግባችኋል ማለት ነው። ከሰራችሁት ገንዘብ ላይ ለምሳሌ $50 ብትሰሩ $48 ይሆናል። $2 ይቀነሳል ማለት ነው። ሶ እዚህ ጋር መጀመሪያ ላይ የምትመለከቱት ዳይሬክት ሎካል ባንክ ይላል ወደ ኢትዮጵያ ማለት ነው። ስለዚህ እንደምትመለከቱት ባላችሁ ባንክ ውስጥ ራሱ ዲፖዚት ማድረግ ትችላላችሁ ምናምን ነገር ኬስ። ስለዚህ አሁን ሴት አፕ ትሉታላችሁ ማለት ነው። እኛ በባንክ ነው የምንፈልገው። በፔፓል የምትፈልጉ ካላችሁ አሳያችኋለሁ። ባንክ ኢንፎርሜሽን ይላል። ባንክ ኢንፎርሜሽን የሚለው ጋር ምንድነው ስዊፍት ኮድ ነው። አሁን የምትጠቀሙት ባንክ ነው የሚወስነው። እዚህ ጋር ለምሳሌ አቢሲኒያ ሊሆን ይችላል፣ ንግድ ባንክ ሊሆን ይችላል። ለምሳሌ እኔ ንግድ ባንክ ነው ልበልና ንግድ ባንክ ስለሆነ ምን ይጠይቀኛል? ስዊፍት ኮድ ይጠይቀኛል። ስለዚህ አሁን የንግድ ባንክ ስዊፍት ኮድ ምንድነው? ሲቢኢ ቴታ ነው። ስለዚህ እዚህ ጋር አምጥተን ፔስት እናደርገዋለን። ከእናንተ ኮፒ የምታደርጉት ኤክስ የሚለውን ሳይሆን እዚህ ከኤክስ በፊት ያሉትን ኤክስን ኮፒ እንዳታደርጉ ማለት ነው። ሶ ፋይንድ ትሉታላችሁ። ፋይንድ ካላችሁት በኋላ ራሱ ያሳያችኋል ማለት ነው። ኮሜርሻል ባንክ ኦፍ ኢትዮጵያ ይላችኋል ማለት ነው። ስለዚህ በመቀጠል ምንድነው የምታደርጉት? እዚህ በመቀጠል እዚህ ጋር አካውንት ነምበራችሁን ታስገባላችሁ። 1000 ምናምን ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ብራንች ኔም አለ። ብራንች ኔም ያው ብራንቹን ጽፉለታላችሁ ማለት ነው። ከዛ በኋላ የስማችሁን መጀመሪያ ጽፉለታላችሁ ማለት ነው። አበበ። ከዛ ላስት ኔማችሁ ከበደ። ከዛ ባንኩ በማስም ነው የሚለውን እዚህ ጋር ታስተካክላላችሁ። ኔም ኦፍ የማ አካውንት ነው የሚለውን ታስተካክላላችሁ። የከበደ ያበበ። ከዛ አድሬሳችሁን ታስገባላችሁ ማለት ነው። ሄዳችሁ መቀበልና ምንችሉ ምፈልጉ እዚህ ጋር ሲቲና ስቴት አለ። ሲቲያችሁን ታስገባላችሁ። አዲስ አበባ ቤት ትሉታላችሁ ወይም ደግሞ ስቴታችንን ይሄ ብለን እናስገባለን። ከዛ በኋላ እዚህ ጋር እንደምትመለከቱት ካንትሪ ያስብላችኋል። ኢትዮጵያ ትሉታላችሁ። ከዛ ስልክ ቁጥር እዚህ ጋር መታችሁ የኢትዮጵያን ታደርጋላችሁ ማለት ነው። ከዛ እዚህ ጋር 251 ብሎ ያመጣላችኋል። ከዛ እዚህ ጋር ስልክ ቁጥራችሁን ታታታታ ምናምን ብላችሁ ታስገባላችሁ ማለት ነው። ከዛ በኋላ እቺን ራይት ታደርጉትና ኔክስት ትሉታላችሁ ማለት ነው። ከዛ ዳይሬክትሊ ከባንካችሁ ጋር ኮኔክት አድርጓል። ስለዚህ የምትሰሩት ገንዘብ ቀጥታ ወደ ባንካችሁ ይገባል ማለት ነው። ሶ አሁን በሰያችሁ መንገድ ከአፕወርክ የሰራችሁትን ገንዘብ ወደ ባንክ መላክ ትችላላችሁ። በንግድ ባንክ፣ በአዋሽ ባንክ፣ በንግድ ባንክ፣ በዳሽን ባንክ፣ በህብረት እንዲሁም በተለያዩ በሚመቻቹና እናንተ በመተጠቀሙበት የባንክ ሲስተም ገንዘባችሁ መቀበል ትችላላችሁ ማለት ነው። ሶ ገንዘባችሁንም በፔፓል መቀበል ትችላላችሁ። ሁለተኛ አማራጭ እሱ ነው። እሱን ግን መቀበል ከፈለጋችሁ ግዴታ አፕወርክ ከእናንተ $2 ይቆርጣል ማለት ነው። $2 ከፍላችሁ ነው ገንዘባችሁን የምትቀበሉት። ማለትም ከሰራችሁት $1 ላይ $2 ተቀናሽ ይደረጋል ማለት ነው። ግን እንደሱም ሆኖ ግን ወደ ኢትዮጵያ በአፕወርክ እንዲገባላችሁ ወይም ደግሞ ገንዘባችሁን መቀበል የምትፈልጉ ካላችሁ አፕወርክ የግዴታ የፔፓል አካውንት ያስፈልጋችኋል ማለት ነው። የፔፓል አካውንት ደግሞ ኢትዮጵያ ውስጥ አይሰራም ምናምን ይባላል። ግን ትክክለኛውን የፔፓል አከፋፈት ኢትዮጵያ ውስጥ የሚሰራ ትክክለኛውን የፔፓል አከፋፈት ማግኘት ከፈለጋችሁ እዚህ ጋር ቪዲዮ አለ፣ ገብታችሁ ተመልከቱ።